سلام تینه استلین یه فصل می دیاته که تاته چه لساتو مدام تی علبه بهت مرجات تناکرن کربنال اسکف سامی آبراچون کویو بازاری زین از جباتچن کمین ملکه تاچو گوده چست بلیو علم ملسو به ما واکر زوریا با ما را کلیل کته مچ یه تا کسک کسون تا قامو اندیوم کزیگار تایزو با ما را هلو چنن به مکلا که هم کاکل یالون آدیسکچت نا بسته مچرشم بسر گوالت تاکسی کفته چون مشرا ان ملکه تعلن اسکف سامیو آبراچون کویو بکرمی آدم من نیو زرزر کودس نشکاگر لیو علم ملسوی ما واکر وسانی که ما را کلیل کته مچ یه کسک کسون قامو اندکت تلناو یک لوچ لیو علوچ ملسو لما واکر تجمبرون ارمجا به مقام کدامی ناهود به تلیایو یا امارا کلیل کبابیوچ یا تا قامون کس قاسیوچ می درگاچو تزگبه یا امارا کلیل رس مسترادر دکتری ریکار کفاله با اندان یک کلیل کتموچ یا تا قامون کس قاسی یا ادمات رینا یا منگر مزگاد تگوارات متحیطا چون تناگروال به کلیلوی من کسا کسو تا قامی پارتی یا امارا بیرای نکرناکی ویم آبن یا کلیلو لیو حیل በተለያዩ የመከላከያና የጸጥታ ተቋማት ስለማካተት የተያዘውን እቅድ በጥርፊያ ተግባራዊ ለማድረግ እየተወሰደ ባለው እርምጃ በአማራ ክልል በርካታ አካባቢዎች ከፍተኛ ዝበይ ቁጣ ቀስቅሷል ብሏል። ከዚህም ጋር ተያይዞ የሀገሪቱ ክልሎች ያላቸው ልዩ ኃይሎችን በመከላከያ ሰራዊት በፌደራል ፖሊስና በክልል ፖሊስ ኃይሎች ውስጥ እንዲካተቱ የሚያደርግ ቅድ ይፋ ከተደረገ በኋላ ካለፈው ሳምንት ጀምሮ በአማራ ክልል ውጥረትና ተቃውሞ ገጥሞታል። በተለይ በሳምንቱ ማብቂያ ቀናት በበርካታ የአማራ ክልል ከተሞች ውስጥ ብዙ ህዝቦች የተሳተፉባቸው የተቃውሞ ሰልፎች መካሄዳቸውን እንዲሁም መንገዶች ተዘግተው የሚያሳዩ ተንቀሳቃሽ ምስሎችና ፎቶግራፎች በማህበራዊ ሚዲያ ላይ በስፋት ሲዘዋወሩ ታይቷል። ቢቢሲ ከተለያዩ ከተማ ነዋሪዎች ለማጣራት ሞክር ያለው እንዳለው የክልሉ ዋና ከተማ ባህር ዳር የኦትሮን ቅስቀሳ ተገጥቶ በተለይ እሁድ ለተቀዛቀዘ የነበረ ሲሆን በተላልቆቹ የክልል ከተሞች በጎንደርና በደብረ ማርቆስ በሽዎች የሚቆጠሩ ሰዎች አደባባይ የወጡበት የተቃውሞ ቅስቀሳ እንደነበር ነዋሪዎች ተናግሯል። በተጨማሪም በክልሉ ቢያንስ በሁለት ከተሞች ውስጥ ኦድላት የፌደራል መንግስቱን የክልሉ ልዩ ኃይል በተመለከተ ያሳለፈውን ውሳኔ በመቃወም በሽዎች የሚቆጠሩ ነዋሪዎች ተቃውሞ ማሰማታቸውንና የተኩስ ድምጽ መሰማቱን ሮይተርስ የዜና ወኪል ዘግቧል። ከፍተኛ የተቃውሞ ሰልፍ ተካሄዶበታል በተባለው የጎንደር ከተማ አንድ ነዋሪ ለዜና ወኪሉ እንደተናገሩት የመንግስትን እርምጃ በመቃወም የክልሉ ልዩ ኃይል አባላት ቀዳሜ ላይቱ ሙሉ ወደ ሰማይ ሲተኩሱ ነበር ብሏል። ከዚህም ጋር ተያይዞ መልሶ ማድራጀቱን ተከትሎ ከተፈጠረው ውጥረት ጋር በተያያዘ ተግባራዊ በሚደረገው ቅድ ዙሪያ ጠቅላይ ሚኒስትር አብይና የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል በሰጡት ማብራሪያ የክልል ልዩ ኃይል አባላት በፈቃዳቸው ወደ መከላከያ ሰራዊት ወደ ፌደራልና የክልል ፖሊስ ኃይሎች ውስጥ እንደሚካተቱ ገልጸዋል። በተለይም የአማራ ክልል ርዕሰ መስተዳደር እንዳሉት በአሁኑ ወቅት አብዛኛው የክልል ልዩ ኃይል አባላት ውይይታቸውን አጠናቀው ውሳኔውን በካምፕስ ጦነው እየተጠባበቁ ነው በማለት ከካምፕ ይወጡ ልዩ ኃይል አባላት እንዲመለሱም ጥሪ አቅርበዋል። ከዚህም ጋር ተያይዞ የአማራ ብሔራዊ ንቅናቄ በበኩሉ ኡድለት በበርካታ የአማራ ክልል ከተሞች የተቃውሞ ሰልፎች መካሄዳቸውና በተለያዩ አካባቢዎች መደበኛ ቅስቀሳዎች ተስተጓጉለዋል ያለ ሲሆን ኡድለትም ቢያንስ በስድስት የአማራ ክልል ከተሞች የተቃውሞ ሰልፎች የተካሄዱ መሆናቸውን ለደህንነታቸው ሲሉ ሰማቸውን ያልጠቀሱ ነዋሪዎች ለሮይተርስ ተናግረዋል። በበርካታ አካባቢዎችም ተቃዋሚዎች በድንጋይ በእንጨትና በተለያዩ ነገሮች ዋና መንገዶችን በመዝጋታቸው የተሽከርካሪዎችን ቅስቀሳ መገታቱን በበርካታ የክልል ከተሞች ውስጥ የወትሮን ቅስቀሳ የተገጡ እንደነበር ቢቢሲ ያነጋገራቸው የአይን ማኞች ገልጸውልኛል ብሎ ዘግቧል። የፌደራልም ሆነ የክልል መንግስት የተካሄዱትን የተቃውሞን ቅስቀሳዎች በተመለከተ ያሉት ነገር ባይኖርም የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ለክልሉ መገናኛ ብዙሃን በሰጡት መግለጫ በአንዳንድ የክልሉ አካባቢዎች የተቃውሞን ቅስቀሳ እንዳለ ተናግረዋል። ርዕሰ መስተዳደሩ እንዳሉትም በሁሉም የሀገሪቱ ክልሎች የሚካሄዱን ልዩ ኃይሎችን መልሶ የማዋቀር ውሳኔን በተመለከተ በተፈጠረ የመረጃ ክፍተት በአንዳንድ ከተሞች ሰላማዊ ሰልፍ ያድማ ጥሪና የሰዎችና የተሽከርካሪዎችን ቅስቀሳ የመገደብ አዝማሚያዎች እየታዩ ናቸው ብለዋል። ከዚህም ጋር ተያይዞ ውሳኔውን በማስፈጸም በኩል በተፈጠረው ክፍተትና በተነዛው ፕሮፓጋንዳ ችግሮች መከሰታቸውን የተናገሩት ርዕሰ መስተዳደሩ ይህም በህዝቡ ዘንድ ቅሬታ መፍጠሩና ቅሬታ የመነጨው
በተሟላ መንገድ ለህዝቡ መረጃ ባለመድረሱ መሆኑን ተናግረዋል። አክለውም ካለው ወቅታዊ ሁኔታ አንጻር የልዩ ኃይል አባላቱ መልሶ ለማደራጀት በሚከናወነው ስራ ዙሪያ የሚነሳው ጥያቄ ትክክል ቢሆንም አፈጻጸሙ ለሀገር የሚጠቅም መሆኑን መገንዘብ ይገባል በማለት አስረድተዋል። ዶክተር ይልቃል ጨምሮም የአማራ ልዩ ኃይልን በተለይ ትጥቅ ለማስፈታትና ለመበተን ውሳኔ እንደሌለና ልዩ ኃይሎችን መልሶ ለማዋቀር በፌደራል መንግስትና በክልል መንግስታት ስምምነት በሁሉም ክልሎች ተግባራዊ የሚደረግ መሆኑን ጠቅሰዋል። አክለውም ርዕሰ መስተዳደሩ የአማራ ክልል ልዩ ኃይል በተለየ መንገድ ትጥቅ የማስፈታትና የመበተን ዓላማ እንደሌለ በመግለጽ ህዝቡ ይህንን በመረዳት በመመካከር ሊደርስ የሚችለውን ጉዳት አስቀድቦ በማሰብ ማስከን ይገባል ብለዋል። ከዚህም ጋር ተያይዞ የክልል ልዩ ኃይሎችን የማፍረስ ውሳኔ በሁሉም ክልሎች ላይ በእኩል ተፈጻሚ የማይሆንና የውሳኔው ዋነኛ ትኩረት የአማራ ልዩ ኃይልን ትጥቅ ማስፈታት ነው የሚለው ተቃዋሚው የአማራ ብሔራዊ ንቅናቄ በመንግስት እርምጃ ላይ ተቃውሞውን አሰምቷል። መንግስት የአማራ ልዩ ኃይልን ለማፍረስ ያሳለፈውን ውሳኔ ወቅቱን ያልጠበቀ፣ ነባራዊ ሁኔታዎችን ግምት ውስጥ ያላስገባና ለጥቃት ተጋላጭ የሆኑ የአማራ አካባቢዎችና የህብረተሰብ ክፍሎችን ተገማችና ቀጥተኛ ለሆነ ጥቃት እና አደጋ የሚዳርግ አደገኛ ውሳኔ መሆኑን በመግለጽ አብን ከቀናት በፊት በፌደራል ኃይሎችና በአማራ ክልል ልዩ ኃይል መካከል ውጥረት መከሰቱን ገልጾ ነበር። አብን ውድሚያዚያ 1/2015 ባወጣው መግለጫ የፌደራል መንግስት የልዩ ኃይሉን አመራር ከሰራዊት በመነጠልና ሰንክ ሎጂስቲክና ደሞዝ በመከልከል ጭምር ለመበተን ጥረት እያደረገ ይገኛል በማለት የከሰሰ ሲሆን የርምጃ በዝ የማይመራና መንግስት የማይቆጣጠረው ኃይል በመፍጠር ክልሉን ወደ ቀውስና ትርምስ የሚወስድ ነው ሲል አስጠንቅቋል። ለዚህም አብን መንግስት በጥርፊያ የጀመረው ነው ያለውን የአማራ ልዩ ኃይልን መልሶ የማደራጀት እቅድ በይፋ በማቆም በክልል ውስጥ የተቀሰቀሰውን ተቃውሞና ውጥረት የሚያረግብ እርምጃ እንዲወስድ ጥሪ አቅርቧል። ከዚህም ጋር በተያያዘ ዜና በቆቦ ከተማ በአማራ ኃይሎችና በመከላከያ መካከል ግጭት ተፈጥሮ እንደነበር ተገለጸ። በአማራ ክልል ቆቦ ከተማ ከአማራ ኃይሎችና በአገር መከላከያ ሰራዊት አባላት መካከል ኦድ ሚያዚያ 1/2015 ግጭት ተከስቶ እንደነበር የከተማዋ ነዋሪዎች ገልጸዋል። ቢቢሲ ያነጋገራቸው አንድ ነዋሪ ፋኖና የአማራ ልዩ ኃይል አባላት በአንድ ወገን ሆነው ከአገር መከላከያ ሰራዊት አባላት ጋር የተኩስ ልውውጥ አድርገዋል ቢሉም፣ ሌላኛው ነዋሪ ግን ግጭት የነበረው በፋኖና በመከላከያ መካከል ብቻ ነው በማለት የልዩ ኃይል አባላት በግጭቱ ተሳታፊ እንዳልነበሩ ተናግረዋል። ሮይተርስ የዜና ወኪል ያናገራቸው በቆቦ ከተማ የሚገኙ ሁለት ነዋሪዎች ከከተማው ውጪ የመርፍ ተኩስ መስማታቸውን ገልጸው፣ ነገር ግን ይህ ተኩስ ከየትኛው ወገን እንደሆነ አለማወቃቸውን ዘግሟል። የአማራ ብሔራዊ ንቅናቄ አብን በበኩሉ በራያ ቆቦ ከተማና በዙሪያው በከባድ መሳሪያ ጭምር የታገዘ ተኩስ ይደረግ እንደነበር ገልጿል። ይህ በአማራ ኃይሎችና በአገር መከላከያ ሰራዊት መካከል ግጭት የተሰማው የፌደራል መንግስት የክልል ልዩ ኃይሎችን በመበተን አባላቱን ወደ ሌሎች የጸጥታ መዋቅር የማስቀባት እቅድ እንዳለው ይፋ ማድረጉን ተከትሎ በተለይ በአማራ ክልል ከፍተኛ ተቃውሞ ከተሰማ በኋላ ነው ብሏል። ከዚህም ጋር ተያይዞ ጠቅላይ ሚኒስትር አብይ ለኢትዮጵያ አንድነትና ለህዝብ ሰላም ሲባል አስተዳደራቸው የክልል ልዩ ኃይል አባላትን ወደ ሌላ መዋቅር ማስገባት አስፈልገዋል ብሏል። ቢቢሲ ያነጋገራቸውም ሁለቱ የቆቦ ነዋሪዎች እሁድ ረፋድ 3 ሰዓት አካባቢ የጀመረው የተኩስ ድምፅ አንዴ ጋብ እያለ ሌላ ጊዜ ደግሞ ቀጥሎ እየተካሄደ ቀኑን ሙሉ የተኩስ ልውውጥ መካሄዱን ተናግረዋል። ነዋሪዎቹ ወደ ወልዲያ መውጫ ኖክ ተብሎ በሚጠራው ስፍራ ሲካሄድ በነበረው የተኩስ ልውውጥ የከባድ መሳሪያ ድምፅ ጭምር ይሰማ ነበር ብለዋል። የመድፍ ድምፅ ይሰማ ነበር፣ ሰኞ ጠዋትም የከባድ ጦር መሳሪያ ድምፅ ይሰማ ነበር፣ አሁን ግን ጋብ ብሏል ሲሉም ተናግረዋል። ቢቢሲ ያናገራቸው ነዋሪዎች የተለያየ መረጃ የሰጡ ሲሆን አንደኛው ነዋሪ ግጭት መከሰቱን እንጂ ተኩሱ ከየትኛው ወገን እንደተከፈተ አላወቁም። ሌላኛው ነዋሪ ግን ግጭቱ የተጀመረው የፋኖ አባላት በአገር መከላከያ ወታደራዊ ተሽከርካሪ ላይ ተኩስ ከከፈቱ በኋላ ነው ብለዋል። ግለሰቡ ሲናገሩም አኩርፎ ተቀምጦ የነበሩት ፋኖዎች መከላከያ ወዳለበት ሄደው ኦራል መኪናውን ሲያገኙ ተኩስ ጀመሩ፣ ከዛ በኋላ እነሱ አጸፋውን መለሱ በማለት የተኩስ ልውውጡ መባባሱን ስማቸው እንዲገለጽ ያልፈለጉ ነዋሪ ለቢቢሲ ገልጸዋል።
ቢቢሲ አነጋገራቸው ነዋሪዎች በግጭቱ በሰው ላይ ደረሰ ጉዳት ምን ያህል እንደሆነ በትክክል መናገር ባይችሉም ሶስት የፋኖ አባላት ስለመገደላቸው ሰምተናል ብለዋል። በመከላከያ በኩል ስለደረሰው ጉዳት ግን የምናውቀው ነገር የለም በማለት በዚያ በኩል የደረሰውን ጉዳት ማወቅ ከባድ ነው ብለዋል። ቲም ጋር ተያይዞ ከሁለት ግጭት በኋላ ከተማው ውስጥ ያለው ሁኔታ የተረጋጋ ቢሆንም ሰኞለት ያለው እንቅስቃሴ በጣም ቀዝቃዛ መሆኑን ነዋሪዎቹ ተናግረዋል። ሰኞ ረፋድ ላይም የአካባቢው የሃይማኖት አባቶች ትናንት ግጭት ውስጥ የገቡ ኃይሎችን ለማስታረቅ ጥረት ለመጀመራቸው ጨምረው ተናግረዋል። ወደ ሰዓቱ የመጨረሻ ዜና ስንሸጋገር በሰርጎ አለት ተኩስ የከፈተችው ሙሽሪት በፖሊስ እየተፈለገች ነው። በሰሜናዊ የህንድ ግዛት በሰርጎ ስነ ስርዓት ላይ ተኩስ የከፈተችው ሙሽሪት በፖሊስ እየተፈለገች ነው። በማህበራዊ ሚዲያ የተሰራጨው ቪዲዮ ከባለቤቷ አጠገብ የተቀመጠችው ሙሽሪት አራት ጊዜ ወደ ሰማይ ስትተኩስ ያሳያል። የአካባቢው ፖሊስ ከዚያ ክስተት በኋላ በተሰወረችው ሴት ላይ ተኩስ በመክፈት ድርጊት የክስ መዝገብ ከፍቷል። የሰርግ ስነ ስርዓትን ለማድመቅ በሰሜናዊ የህንድ ግዛት ጦር መሳሪያ መተኮስ የተለመደ ክስተት ቢሆንም ብዙ ጊዜ በሰዎች ላይ ጉዳት አልፎ ሞት አስከትሏል። ከዚህም ጋር ተያይዞ በህንድ ህግ በቸልተኝነት ወይም በተለያዩ ስነ ስርዓቶች ለማድመቅ በሚል ሌሎችን አደጋ ላይ በሚጥሉ ሁኔታ የጦር መሳሪያ የሚተኩሱ ማንኛውም ሰው ለእስር ሊዳረግ እንደሚችል ተደንግጓል። ከዚህም ጋር ተያይዞ ኢንዲያን ታይምስ ጋዜጣ እንደገለጸው ማህበራዊ ሚዲያ ላይ ሙሽሪት ስትተኩስ የሚያሳየው ቪዲዮ ተቀርጾ የተለቀቀው በዘመዷ ነው። ይህንንም ተከትሎ ሙሽሪት ሊያጋጥማት የሚችለውን እስር በመፍራት መሰወሯን ፖሊስ ለጋዜጣው ገልጿል። ለሰዓቱ የያዝንላችሁ መረጃዎች እነዚህን ይመስላሉ። ፍጹም ሚዲያን ላይክ፣ ሼር፣ ሰብስክራይብ በማድረግ የፍጹም ሚዲያ ቤተሰብ ይሁኑ።